ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች አዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ኢትዮጵያ ከአንድ የአውሮፓ ወዳጅ ሀገር ጋር የጋራ የጦር ልምምድ ልታደርግ መሆኑ ተነግሯል። ግብጽ በጉዳዩ ተደናግጣለችም። ዋትም እየያለ በማልቀስ ላይ ይገኛል። አሜሪካን በሚስተር ልዩ መልክተኛዋን አምባሳደር ሳተርፊልድን ወደ አዲስ አበባ ልካለችም። አምባሳደሩ ዶክተር አብይን እንደሚፈልጓቸው አስተውቋል። የጋራ የጦር ልምምዱ ከማን ጋርና እንዴትና የት እንደሚደረግ ዝርዝር መረጃ ይዘናል። በጉዳዩ ላይ ህዋት አሜሪካና ግብጽ ምን አሉ የሚለውንም እንዳስሳለን። ኦሊሴንጎ ኦባሳንጆ ህዋትን አከርካሪ ሰብረውታል። ህዋትና መንግስትን ለማደራደር ሌት ተቀን ደፋ ቀና የሚሉት ኦባሳንጆ ምን አሉ በመረጃችን እነግራችኋለን። ጆ ባይደን ወደ ሩሲያ ድንበር ሊያቀኑ መሆኑ ውጥረት አንግቧል። ጆ ባይደን ሻንጣቸውን ጠቅልለው ለጉዞ እየተጠባበቁ ነው ተብሏል። ዝርዝር መረጃውን ይዘናል። ሌሎች አነጋጋሪ መረጃዎችም አሉን። እስከ ፍጻሜው ድረስ ምን አዲስን ላይክ፣ ሼር እና ሰብስክራይብ ያደርጋችሁ አብሮነታችሁ ከኛ ጋር ይሁን። ወደ መጀመሪያው መረጃችን ስንወስዳቸው ቱርክና ኢትዮጵያ የጋራ የጦር ልምምድ ሊያደርጉ መሆኑን አዲስ ስታንዳርድ ዘግቧል። የኢትዮጵያ የሚኒስትሮች ምክር ቤት ቅዳሜ መጋቢት 19 ቀን 2010 ዓ.ም ባካሄደው አምስተኛ መደበኛ ስብሰባ ከቱርክ ጋር የሚደረጉ የወታደራዊ ትብብር ስምምነቶችን ያጸደቀ ሲሆን ከጸደቁት ስምምነቶች መካከል ዋነኛው ቱርክና ኢትዮጵያ የጋራ የጦር ልምምድ እንዲያደርጉ የሚጠይቀው ነው። ይህ ረቂቅ ከሰሞኑ በህዝብ ተወካዮች ከጸደቀ በኋላ ኢትዮጵያና ቱርክ ሰፊ ያለ የጋራ ወታደራዊ ልምምድ እንደሚጀምሩ ተነግሯል። ይህ የኢትዮጵያና የቱርክ ወታደራዊ ልምምድ የሁለቱም ሀገራት ቀንደኛ ጠላት የሆነችውን ግብጽን ክፉኛ አስደንግጧታል። እንደሚታወቀው በነሐሴ 2021 ጠቅላይ ሚኒስትር ዶክተር አብይ አህመድ አንካራን ሲጎበኙም በኢትዮጵያና በቱርክ መካከል የተፈራረሙት ሶስት ስምምነቶች ተደርገው ነበርም። እነዚህን ስምምነቶች ምክር ቤቱ አጽድቋቸዋል። ከጋራ ወታደራዊ ልምምድ በተጨማሪ በመከላከያ ኃይል ግንባታና ስልጠና፣ በወታደራዊ እርዳታና የጦር መሳሪያ አቅርቦት እንዲሁም በሰላም ማስከበር ዙሪያ ስምምነቶች ተደርገው ነበር። ይህንን ተከትሎ ህዋት አብዷል። ጌታቸው ረዳ ህዋት የዶክተር አብይ መንግስት እስኪወገድ ድረስ መታገሉን እንደሚቀጥል አስታውቋል። ጌታቸው ረዳ በሰጠው መግለጫ ዶክተር አብይ ከስልጣኑ እስኪወርድ ድረስ ትግላችንን እንቀጥላለን ብሏል። እስካሁን በተደረገው ጦርነትም የኢትዮጵያን መንግስትና የኤርትራን መንግስት ከተጠበቁት በላይ ከፍተኛ ዋጋ አስከፍለናቸዋል ያለው ጌታቸው ረዳ የህዋትን ኪሳራ ባላይ ያልፎታል። በቀጣይ በሚደረገው ጦርነትም በዶክተር አብይና በኢሳያስ ላይ አስደንጋጭ ምትና ኪሳራ እናደርስባቸዋለን ሲል ዘቷል። ጌታቸው ረዳ አስቀድሞ እየፎከረ የሚገኘው የኢትዮጵያን መንግስት ዝግጅት ስለሚያውቁ ነው። ከቱርክ ጋር የሚደረገው የጋራ ወታደራዊ ልምምድ ለህዋት ተስፋ አስቆራጭ ሆኖበታል። ነገራችን ላይ ከዚህ ጋር ተያይዞ አሜሪካ የአፍሪካ ቀንድ ልዩ መልክተኛዋን ዴቪድ ሳተርፊልድን ወደ ኢትዮጵያ ልካለችም። ኤርዶጋን የአሜሪካ የራስ ምታት ከሆኑ መሪዎች መካከል ቀዳሚው ናቸው። በትላንትናው ዕለትም ቱርክ S-400ን ለዩክሬን እንድትሰጥ ከአሜሪካ የቀረበላትን ትዕዛዝ አልቀበልም ብላለችም። ወደ ኢትዮጵያ የገቡት ዴቪድ ሳተርፊልድ ከኢትዮጵያ መንግስት፣ ከአፍሪካ ህብረትና ከተባበሩት መንግስታት ድርጅት ባለስልጣናት እንዲሁም ከሰብአዊ ድርጅቶች ተወካዮች ጋር ይገናኛሉ ሲል የአሜሪካው ስቴት ዲፓርትመንት ይፋ አድርጓል። ልዩ መልክተኛው ከዶክተር አብይ በተጨማሪ በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ኦሊሴጎን ኦባሳንጆና የአፍሪካ ህብረት የፖለቲካ የሰላምና ጸጥታ ኮሚሽነር ባንኮሊ አዴኦዮ ጋርም ይመክራሉ ተብሏል። አሜሪካ መልክተኛዋን አጣድፋ ከላከችበት አንደኛው ጉዳይ የጋራ የጦር ልምምዱ መሆኑ እየተነገረ ነው። በነገራችን ላይ ኦሊሴንጎ ኦባሳንጆ ከአፋር ርዕሰ መስተዳድር ሀጂ አወል አርባ ጋር ባደረጉት ውይይት ለትግራይ እርዳታ እንዲገባ ከተፈለገ ህወሓት ቀድሞ የያዛቸውን የአፋር ግዛቶች መልቀቅ አለበት ሲሉ ተናግረዋል። ይህንን ያሉት ሀጂ አወል አርባ ህወሓት ከአፋር ክልል በወረራ ከያዛቸው አካባቢዎች ሙሉ ለሙሉ ለቆ ካልወጣም በአፋር በኩል የእርዳታ እህል በፍጹም ሊያልፍ አይችልም ማለታቸውን ተከትሎ ነው። ኦባሳንጆም በዚህ ሀሳብ እንደሚስማሙ አስታውቀዋል። በተያዘ ሜጀር ጀነራል ተስፋዬ ወልደ ማርያም ሰላም ሁነን መኖር ከፈለግን የግድ ህወሓት የተባለውን ድርጅት ማጥፋት ይኖርብናል ሲሉ አስታውቋል። ህወሓትን ለአንዴና ለመጨረሻ ጊዜ ለማጥፋትም ሰራዊቱ በከፍተኛ ዝግጁነት ውስጥ እንደሚገኝ አስታውቋል።
ወደ ሌላኛው መረጃችን ስንወስዳቸው ጆ ባይደን ወደ ምስራቅ አውሮፓ መምጣታቸው ሶስተኛውን የዓለም ጦርነት ያስነሳል የሚል ስጋት አጭሯል። ለሚታወቀው ጆ ባይደን ወደ ዩክሬን ድንበር ለመምጣት ጓዛቸውን እያዘጋጁ ነው። የጆ ባይደን የጉዞ ዓላማ ከአውሮፓ ሀገራት ጋር ዩክሬንን እንዴት መታደግ እንዳለባቸው ለመምከር ነው ተብሏል። ይሁን እንጂ የጆ ባይደን ጉዞ ዩክሬንን መታደግ ላይ ያተኮረ ሳይሆን ሩሲያን ለመውጋት ያለመ ነው እየተባለ ነው። ሩሲያ ጦር በዩክሬን ጦር ላይ ድል እየተቀዳጀ በመገስገስ ላይ ይገኛል። የሮኬቱን ሳይጨምር የኔቶና የአሜሪካ የጦር መሳሪያዎች፣ ዌፐኖች ወዘተ በሩሲያ ላውንቸር ዶጋመድ እየሆነ ነው። በዚህ ላይ የባይደን ወደ ምስራቅ አውሮፓ መምጣት ይህንን ጉዳት ያባብሰዋል የሚል ስጋት ፈጥሯል። ሩሲያ በዩክሬን ላይ የፈጸመችው ወረራዋ አራተኛ ሳምንቱን በያዘበት በዩክሬን ከተሞች ላይ የምታደርገውን ጥቃት አጠናክራ ቀጥላለችም። የተባበሩት መንግስታት ድርጅት እንደሚለው በአሁኑ ወቅት በሀገር ውስጥና ወደ ውጭ ሀገራት የሄዱትን ጨምሮ 10 ሚሊዮን ዩክሬናውያን ከቀያቸው ተፈናቅለዋል። ጆ ባይደን በያዝነው ሳምንት ወደ ምስራቅ አውሮፓ እንደሚጓዙ ይጠበቃል። በባይደን ጉዞ ዙሪያ የሩሲያው ፕሬዝዳንት ቭላድሚር ፑቲን ዝምታን መርጠዋል። አሜሪካን ወደሚመለከተው ሌላ መረጃችን ስንወስዳቸው አሜሪካ በሱዳን ላይ ማዕቀብ ጥላለች። ዩናይትድ ስቴትስ ሱዳን ፈጽማለች ላለችው የሰብአዊ መብት ጥሰት በማዕከላዊ ተጠባባቂ የፖሊስ ኃይል ሲአርፒ ላይ ማዕቀብ መጣሏን አስታውቃለች። የዩናይትድ ስቴትስ የግምጃ ቤት በሱዳን የወታደራዊ አገዛዝን የሚቃወሙ ዜጎችን ከፊት ሆኖ ተከላክሏል ሲል ይከሳል። ከጎርጎሮሳውያኑ ከጥቅምት 25 ቀን የወታደራዊ ቁጥጥር በኋላ ሱዳን ማዕከላዊ ተጠባባቂ ፖሊስ ሲቪል አክቲቪስቶችንና ተቃዋሚዎችን ዝም ለማሰኘት በሚል ከመጠን ያለፈ ኃይልና ውከት ተጠቅሟል ሲሉ የግምጃ ቤቱ ምክትል ኃላፊ ብሪያን ኔልሰን ተናግረዋል። የሱዳን የጸጥታው አገልግሎት በሱዳን ዜጎች ላይ ለፈጸመው ግድያ፣ ማዋከብና ማስፈራራት ድርጊቱን እናውግዛለን ብለዋል ኔልሰን። እነዚህ እርምጃዎች ደግሞ የሱዳንን ቀውስ እያባባሱት ነው ሲሉ አክለዋል። በማዕቀቡ መሰረት በዩናይትድ ስቴትስ የሚገኝ ማንኛውም የተጠባባቂ ኃይሉ ሀብት እንዳይንቀሳቀስ እቀባ ተጥሎበታል። በሱዳን በጥቅምት ወር በወታደራዊ ኃይሉ አዛዥ አብዱል ፈታህ አልቡርሃን የሚመራው ወታደራዊ መፈንቅለ መንግስት ከጀመረ በኋላ በሲቪል የሚመራ መንግስት እንዲመለስ የሚጠይቁ ተቃውሞዎች በተደጋጋሚ ሲካሄዱ ቆይተዋል። ተቃውሞውን ተከትሎ በተወለደ የኃይል እርምጃ 87 ሰዎች መሞታቸውን የሕክምና ባለሙያዎች ገልጸዋል። ወደ መጨረሻው መረጃችን ስንወስዳቸው የአርጎባ ብሔረሰብ ንቅናቄ የተባለው ፓርቲ ራሱን አክስሞ ከብልጽግና ጋር መዋሃዱን ይፋ አደረገ። የአርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ አብዴን ራሱን አክስሞ ከብልጽግና ፓርቲ ጋር ሊዋሃድ መሆኑን አስታውቋል። አብዴን ከብልጽግና ፓርቲ ጋር ተዋህዶ ትግሉን ለመቀጠል ውሳኔ ማሳለፉን የንቅናቄው ሊቀመንበር ተናግረዋል። የንቅናቄው ሊቀመንበር አቶ ሐሰን መሐመድ ለዶቼ ቬሌ እንደተናገሩት አብዴን ሰሞኑን ባካሄደው ጉባኤ የአርጎባ ሕዝብ መብቱ በተሟላ ሁኔታ ሊከበር የሚችለው ከብልጽግና ጋር ሲዋሃድ መሆኑን ገልጸዋል። ለዚህም ጉባኤው በሰፊው ከተወያየ በኋላ ንቅናቄው ከብልጽግና ፓርቲ ጋር እንዲዋሃድ ስምምነት ላይ መደረሱን አስታውቋል። በቀጣይ ከብልጽግና ፓርቲ ጋር ውይይቶች የሚደረጉ መሆናቸውን ያመለከቱት አቶ ሐሰን ውህደቱ ተግባራዊ ከሆነ በኋላ አብዴን ህልውናው የሚያበቃ ይሆናል ብለዋል። ጉባኤው ከዚህ በተጨማሪ 27 የንቅናቄውን ማዕከላዊ ኮሚቴና 11 ስራ አስፈጻሚ ኮሚቴ አባላትን የመረጠ ሲሆን ንቅናቄው በልዩ ሁኔታ ከስራ አስፈጻሚዎቹ መካከል 5 ሴቶችና 3 አካል ጉዳተኞች እንዲሆኑ መደረጉን ሊቀመንበሩ አመልክተዋል። ከ27 ማዕከላዊ ኮሚቴ አባላት መካከል ደግሞ 20ዎቹ አዳዲስ ሲሆኑም ከስራ አስፈጻሚዎቹ 8ቱ አዲሶቹ መሆናቸውንም አቶ ሐሰን ለዶቼ ቬሌ ተናግረዋል። የአርጎባ ብሔረሰብ በአማራና በአፋር ክልሎች ይገኛል። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።